አማኑኤል ሌላ ቆንጆ ጎል አስቆጥሯል በግራ እግሩ እና ቅዱስ ዮሪስ የተሻለ ነበር። የድሬዳዋ ከሰዓት በኋላ ዝናብ የሜዳውን ሁኔታ ቀይሮታል። በተለይ ስትመለከት አንዳንድ ቦታዎች ላይ ተጫዋቹ ችግር ያረፈባቸው ቦታዎች ጭቃማ ናቸው፣ ድካምም ቶሎ የሚፈጥሩ ናቸው። እንደ ሂት ማፕ ልትቆጥረው ትችላለህ። አብዛኛው የቅዱስ ጊዮርጊስ ሳጥን ንጹህ ነበር። ያ ወልቂጤዎች ብዙ አለመድረሳቸው የሚያሳይ ይመስለኛል። ከዛ ውጭ ግን በተለይ አማካይ ክፍል ሃይደር ሸረፋ ዛሬ መግባቱ ለምን እንደሆነ ለምን እንደገባ በደንብ ነው ያየነው። ምክንያቱም ጎል የተቆጠረበትን አጋጣሚ መነሻው ሃይደር ሸረፋ ጋቶች፣ ከዛ ኦሮ አጎሮ አጎሮ ሶስት የወልቂጤ ተከላካዮች እንዴት አድርጎ ወደሱ እንደሰበሰበ ተመልከት። አጎሮ ለመቆጣጠር ሲሄዱ ቁልፍ ሌሎች ተጫዋቾችን ረስተዋቸዋል። አማኑኤል ነፃ ነበር፣ ጎል አስቆጥሯል በግራ እግሩ። ኢቨን ቢኒያምም ራሱ ነፃ ነበር፣ ኳሱ ሚዛኑን መጠበቅ ስላልቻለ ነው። እና ሁሉም አጎሮ ጋር መሄዳቸው ነፃ እንዲሆኑ አድርጓቸዋል። በጣም በጣም ግሩም ጎል ነው ያስቆጠሩት። የኳሱን ሂደት እንደምትመለከተው ጋቶች ከሃይደር እግር ስር ኳሱን አገኘ። እስማኤልን የተከተሉት ሁለት ተጫዋቾች ምንም ነገር ማድረግ አልቻሉ። ሶስቱም አጎሮ ነው በቅርብ ርቀት የሚከታተሉት እና ሌሎች ተጫዋች በብዛት ነፃ ሆኖ ነው ኳስ ምን ያገኙት እና አማኑኤል በነፃነት ጎሉን አስቆጥሯል። አማኑኤል ጎሉን በግራ እግሩ ነው ያስቆጠረው። በጣም ቦታ ተመልክቷል። ጀማል ጣሰው ምንም ማድረግ በማይችልበት ባጠበበበት ጥብቅ ምት ነው ማስቆጠር ይቻላል። ኃይል አለው ኳሱ፣ ኢላማው ሻርፕ ነው። ባለፈው አርባ ምንጭ ላይ በቀኝ እግሩ ድሪብል እያደረገ ነው ያስቆጠረው። ዛሬ በግራ እግሩ በጣም ሻርፕ የሆነ አጥቂ ነው። በጣም ጥሩ ጊዜ እያሳለፈ ነው የሚገኘው። በአንጻሩ ግን የወልቂጤ መከላከል በጣም ደካማ ነበር ሰይድ። ምክንያቱም ከአጎሮ ጋር ዋህቡ አዳም ሳለ በቂ ነው። ሌሎቹ አደገኛ ተጫዋቾችን መቆጣጠር ነበረባቸው እና በዛ ደረጃ ሲለቁት ወይ ደግሞ ኳሱ ብሎክ ማድረግ ነበረባቸው። አንዴ ኳሱ ካለፈ ጎል በላያንን የተመለከቱ ቻርልስ ሉክዋጎ በቅዱስ ጊዮርጊስ በኩል ጎል ለሚሆን የሚችል ኳስ ማዳን ችሏል። በመጀመሪያው 45 ደቂቃ የኳሱ ሂደት በዚህ መንገድ የመጣ ነው። ከቅዱስ ጊዮርጊስ ተጫዋቾች እግር ስር የመጣ ኳስ ነው። ኋላሸት ኳሱን ሊያገባው አልቻለም። ይሄ ሱሌማን ሀሚድ ከዛ በቢልዳፕ ከራሳቸው ሜዳ ወጥቶ ለማጥቃት የሞከሩት ኳስ ነው። ተቀሙ አደገኛ ይሄ ነው የወልቂጤ ስትራቴጂ፣ በሚድ ብሎክ ኳሶችን በማቋረጥ ማጥቃቱ ላይ። እዚህ ጋር የጌታነው ኳሊቲ ተመልከት። መኳንንት እንደ ፎልስ ናይን ወደ ጥልቅ እየገባ ከቡድን ጓደኞቹ ጋር እንደሚጫወት እና ቆንጆ ደብል ኳስ ነበር የኋላሸትን ያጫወተው። የኋላሸትን ኳስ በእኔ እምነት ማስቆጠር ነበረበት ቻርልስ ሉኳጎ። የቅዱስ ጊዮርጊስን ደጋፊዎች አይዟችሁ፣ የአምናው ፐርፎርማንስ ያለ ይመስላል። በአርባ ምንጭ ላይ እንደምታስታውሰው ጥሩ ጊዜ አላሳለፈም። የጌታነው ኳሊቲው ከሁሉም በላይ በፎልስ ወደ መሀል ሲሳብ ይበልጥ ለቡድን ጓደኞች ስፔስ ይፈጥራል፣ እድሎችን ይፈጥራል እና በጣም ጥሩ ኳሊቲ ነው። ጌታነህ ላይ የተመለከቱት ሁለት አማራጮች ነበሩት። የኋላ ሸት አንደኛው ኳስ ለአቡበከር ሳኒ ኳሱን መስጠት ነው፣ ሌላኛው በተገቢው መንገድ ጎል ማስቆጠር ነበር። እንደ አጥቂ እንደ ፎርዋርድ ሰይድ ይህን ኳስ ትክክል ነው የወሰነው፣ ግን ሻርፕ መሆን አልቻለም። በደንብ ሉኳጎን ተመልክቶ የማይደርስበት ቦታ ኳሱን ማስቀመጥ። ገብረ ክርስቶስን ተመልከት ጎሉ ተቆጥሮ ሴሌብሬት ለማድረግ ይመስለኛል። የቀድሞ አጥቂ መሆናቸውም ይሄ ኳስ ጎል ይቆጠራል የሚል እምነት እንዲያሳድሩ አድርጓቸዋል። የመጀመሪያው የጨዋታ 45 ደቂቃ በወልቂጤ በኩል ትልቁ የጎል እድል የነበረው በተመለከታችሁት መንገድ የተሳተው ኳስ ነው፣ ወይም ቻርልስ ሉኳጎ ያዳነው ነው። ሌላ እድል በቅዱስ ጊዮርጊስ በኩል ለማግኘት በሚሄዱበት ወቅት በተገኘ ኳስ ጌታነህ ከበደ ሌላ እድል አግኝቶ ሱሌማን አሚድ ሌላ ክሮስ ለማድረግ ሲል ብሎክ ተደርጎበታል። በብዙ አየው ተከላካይ ፍሪምፖንግ አንድ ለአንድ በጣም ጠንካራ ነው። ጌታነህ እድል ሊሰጠው አልቻለም። በጣም ቆንጆ የመልሶ ማጥቃት ኳስ ነበር ያስጀመረው ሉኳጎ። ሰሞኑ ትንሽ የኋላሸትን ኳስ ባዳነበት ጥራት ደረጃ ላይ ይህንን መያዝ በቀላሉ መያዝ ይችለው ኳስ ለምን እንደተቸገረ አልገባኝም። ኳሱ ማንም ይሻማ የለም፣ አመጣጡን አይቶታል፣ ኃይል የለውም። የአእምሮ ዝግጁነት በተወሰነ ደረጃ አሁንም ጥያቄ ያለ ይመስለኛል። ተመልከት፣ ጌታነህ ይወጣል ብሎ አስቦ የመታው ይመስላል ለጎል ሉኳጎ በአስገራሚ ሁኔታ አሁንም ኳሱ ተቸግሮ ነው ያወጣው እና አጠገቡ ሌላ ተጫዋች ቢኖር ይህን መጠቀም የሚችል በጣም አደጋ ውስጥ ሊወድቅ ይችል ነበር እና በአእምሮ ረገድ አሁንም እንትን ማድረግ አለ። ባለፈው አንድ ለባዶ እየመሩ ነው ጎል የተቆጠሩ። አሁንም ሁለተኛው አጋማሽ ተመሳሳይ የዚህ አይነት ስህተት ወይም የዚህ አይነት ቸልተኝነት ሌላ ነጥብ የሚጥሉበት አጋጣሚ። በበቀደሙ ስህተት አሰልጣኝ ዘሪሁን ለተጠባባቂ ወንበር ላይ ለሚገኘው ግብ ጠባቂ እድል ይሰጣሉ የሚል እምነት ነበር። አሁንም እድል ሰጥተውታል ሉክዋጎ። ያንን ማሳየት መቻል እንዳለበት በቀደሙ እንቅስቃሴ ተመልክተናል። በመቀጠል የምንመለከተው ደግሞ የቅዱስ ጊዮርጊስን የመጀመሪያ 45 ደቂቃ ሌላ የሙከራ ሂደት ነው። ጀማል ጣሰው በሌላኛው የግብ ክልል የሚገኘው ግብ ጠባቂ ነው። ይህንን ኳስ ማዳን ችሏል። 36ኛው ደቂቃ ላይ የተገኘ የግብ አጋጣሚ ነበር። አሁንም ልክ የመጀመሪያው በግራ ነው ቢልዳፕ፣ አሁን ደግሞ በቀኝ ግሩም ኳስ ነው ቢኒያም ለአማኑኤል ቆንጆ ኳስ ነበር። ተመልከት፣ ፍጹም ከጀርባው ነው ያለው። ፍጹምን አልፎታል፣ አልተቆጣጠረውም። ቆንጆ ኳስ ነው የመታው አማኑኤል። አሁንም እንደመጀመሪያው ጎል ኃይል አለው። ጀማል ጣሰው ግን አሁን ትክክለኛ ወሰን ልክ ሉኳጎ የኋላ ሸትን ያዳነበትን ያህል ጀማል ጣሰውም የዛን ኳሊቲ አሳይቷል። ይሄ ደግሞ ጎል በጣም ወሳኝ ነው፣ የጀማል ይሄኛው ተሳትፎ ወሳኝ። ምክንያቱም ይሄ ጎል ከተቆጠረ ከቅዱስ ጊዮርጊስ ጋር ወደ ጨዋታው ለመምጣት በጣም ከባድ
ስለዚህ ጀማል ያለውንም ትረጥር ወልቂጤን በጨዋታ ውስጥ አቆይቷል በዚህ ድንቅ ብቃት አማኑኤል ኳሱን ከመሞከር ባሻገር ፍጹም ነጻ ለነበረው ኦሮ አጎሮ መስጠት አንደኛው አማራጭ ነበር ያንን አልተጠቀመም ኳሱን መቶታል ጀማል ታሰው ግቡን አድኗል ቅዱስ ጊዮርጊስ ሁለተኛ ጎል ማግኘት የሚችልበትን እድል ሳያገኝ ሳይጠቀምበት ቀርቷል በመጀመሪያው 45 ደቂቃ የነበሩ ቁጥሮች ምን ይነግሩናል ወደሚለው እንለፍ ቅዱስ ጊዮርጊስ 5 ሙከራዎችን አርጓል አራቱ ኢላማቸውን ጠብቀዋል ወልቂጤ ከተማ ከአራቱ ሙከራዎች ሁለቱ ኢላማቸውን የጠበቁ ሙከራ